ስልጡን ምክክር ለአዲስ የተስፋ ምዕራፍ በሚል መሪ ቃል ዜጎች ሀገራዊ ሰላምን ለማምጣት በሚያስችሏቸው አካሄዶች ላይ የሚመክሩበት፣ ችግሮቻቸውን ነቅሰው የሚያወጡበትና መፍትሄውም የሚያበጁበት ብሔራዊ የምክክር መድረክ ሆኖ ላለፉት 6 ወራት በተለያዩ የሀገሪቱ ክፍሎች ሲተገበር መቆየቱን የሰላም ሚኒስቴር አስታውቋል። በአድዋ ዋዜማ ላይ በተካሄደው በዚሁ ብሔራዊ የምክክር መድረክም አድዋ ለጋራ ዓላማ በጋራ መቆምን የምንማርበት በመሆኑ በዚህ ዘመን ሀገርን በጋራ ለማቆም የአድዋ መንፈስን መላበስ እንደሚገባ የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። የአድዋ በዓል የሚያስተምረን በጋራ ዓላማ የአንድ ሀገር ህዝብ ልዩነቶቹን ወደ ጎን በመተው እንዴት እንደ አንድ ሰው ለመቆም እንደሚችል ብቻ ሳይሆን አገርን ከወራሪ ለመከላከል ውድ ህይወቱን ለመሰዋት ወደ ኋላ ያላለበት መሆኑን፣ ጦር ሜዳው ላይ መጋፈጡና መዋጋቱ ብቻ አይደለም፣ ከዛ በፊት የነበረው ዝግጅት ኬት ነው፣ ማን ነው፣ ዘሩ ምንድን ነው፣ ሃይማኖቱ ምንድን ነው፣ ጾታው ምንድን ነው ሳይባል አንድ ላይ እንደ ህዝብ ለመቆም የቻልንን 21ኛው ክፍለ ዘመንም አንድ ላይ እንድንቆም እንዲያደርገን ነው መሆን ነው ያለብን። ታዲያ ሀገርን ወደፊት ለማሻገርና ለመገንባት የጋራ ጥቅሞቻችንና ችግሮቻችን ላይ በጋራ መምከር አለብን ያሉት የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሀገር ደረጃ የሚደረጉ ብሔራዊ ምክክሮች በዜጎች መካከል መተማመን እንዲኖር ከማድረጉም ባሻገር ከጠባብ አለመውጣት መግባባት ላይ እንድንደርስ ሚናው የጎላ ነው ይላሉ። ማንንም ኢትዮጵያዊ የባይተመልካች ሳይሆን ችግሮች በተከሰቱ ጊዜ ያንዳንዳችን ኢትዮጵያውያን ቆም ብለን በዚህ ሂደት ድርሻ አለኝ ወይ? ድርሻዬስ ምንድነው ብለን መጠየቅ ያለብን። በሰላም ለመኖር ለማደግ ከችግሮቻችን ለመውጣት የሀገሪቱ የተለያዩ ህብረተሰብ ክፍሎች በጋራ ከመመካከርና ብሔራዊ መግባባት ላይ ከመድረስ ምን ሌላ አማራጭ አለን? በጋራ ስንገናኝ ነው ሌላውን ለመረዳት የምንችለው፣ ከጠባብ ዓለማችን የምንወጣው፣ መቻቻልን የምንፈጥረው፣ መግባባትን የምናጎለብተው። አድዋ ለጋራ ሀገር በጋራ የመትመም መንፈስ ነው የሚሉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ሀገራችንን በውስጥ ልዩነት ችላ ማለት ታሪክ የለንምና ኢትዮጵያን ከተሰጠን በተሻለ መልኩ አበልጽገን ለቀጣይ ትውልድ እናሻግራታለን ብለዋል። አድዋ መንፈስ ነው። አድዋ ኢዝ ኤ ስፒሪት። የመተባበር መንፈስ፣ የነጻነትና የኩልነት፣ አብሮ የመቆም አብሮ የመውደቅ፣ የመስዋዕትነት መንፈስ፣ ለጋራ ሀገር በጋራ የመትመም መንፈስ፣ የወንድማማችነት የወዳጅነት መንፈስ፣ በድልም በውድቀትም በጋራ የመምከር መንፈስ ነው። የኔ ትውልድ፣ እኔ አባል የሆንኩበት መንግስት በአባቶችና እናቶች የቆመልንን ሀገር አንጥልም። የተሰቀለልንን ሰንደቅ አንዲት ስንዝር ዝቅ እንድትል አንፈቅድ። ሀገራችንን በውስጥ ልዩነት ችላ የማለት ታሪክ የለንምና ዛሬም ሀገራችንን ጠብቀን ከተሰጠን በተሻለ መልኩ አበልጽገን ለልጆቻችን እናወርሳለን። ላለፉት 6 ወራት 20 ሚሊዮን ገደማ ዜጎች አሳትፏል በተባለው በዚህ የምክክር መድረክም ሰላምን ከግለሰብ እስከ ሀገር ለማስፈን የሚያስችሉ መንገዶች ከመጠቁማቸው ባሻገር ሀገራዊ ችግሮችን ከነመፍትሄ ሐሳቦቻቸው የሚያስቀምጡ ምክክሮች ተደርገውበታልም ተብሏል። ሀገርን መገንባት ፍጻሜውን በተስፋ የምናየው ረጅም ሂደት ነው ያሉት ወይዘሮ ሙፈሪያት ካሚል መቀራረብ፣ መደማመጥና አሳታፊ ምክክር ማድረግ ደግሞ የሀገር ግንባታ አዋጭ መንገድ ነው ብለዋል። ሀገር የሚገነባው በመደማመጥ፣ በመነጋገር፣ በመመካከር ነው። ሐሳብ ይገነባል፣ ሐሳብ ያፈርሳል። ዳርና ዳር ሆነን ቃላትን በመወራወር ጥርጣሬን ከማደርጀት ይልቅ ተቀራርቦ ስልጡንና ሁሉን አሳታፊ በሆነ ምክክር ማድረግ አዋጩ የሀገር ግንባታ መንገድ ነው። በሌላ በኩል የግንባታ ስፍራ ነውና ስጋት ብሎም አደጋ ሊያጋጥም ስለሚችል አካሄድን ማስተካከል፣ እንዳስፈላጊነቱ ጎንበስ ወይም ዝቅ ብሎ ማለፍን፣ ድጋፍ መያዝ በሚጠይቅ ቦታ መደገፊያ መጨበጥን ይጠይቃል። ሀገር ግንባታ የግንባታ ስፍራ እንጂ ያለቀ ህንፃ አይደለም። በሂደት ላይ ያለ እንጂ ፍጻሜ ያገኘ ፍጹም ፕሮጀክትም ሊሆን አይችልም። ሀገር ግንባታ በትውልድ ቅብብሎሽ ያለፈው ትውልድ ያሳረፈው አሻራ ላይ የዛሬው ትውልድ የራሱን የግንባታ ጡቦች የሚያስቀምጥበት ሂደትም
ውጤትም ነው። ባለፉት 6 ወራት በተካሄዱት የምክክር መድረኮችም የዜጎች መፈናቀልና በጥርጣሬ መተያየት፣ የቤተ እምነቶች የአጀንዳ ተቀባይነትና ተለጣፊ መሆን፣ ፖለቲካ በቤተ እምነት ላይ የራሱን መዋቅር እንዲዘረጋ መፍቀድ፣ ከሀገር ሽማግሌዎችና ከሃይማኖት ተቋማት የተነሱ ክፍተቶች መሆናቸው ተጠቁሟል። ታዲያ እነዚህን ክፍተቶች ለማሻሻል ብሔራዊ መግባባትን እንደ መፍትሄ መውሰዱና የመጪው ሀገራዊ ምርጫ ፍትሐዊነትና የጸጥታ ጉዳይ ላይ መስራት ከመፍትሄዎቹ መካከል መሆናቸው ተጠቁሟል።